ለመረጃዎቹ ደረጀን እናመሰግናለን። እንግዲህ ቀደም ብለን ህዳር 29 የሚከበረውን 11ኛውን የብሔር ብሔረሰቦችን አስመልክተን ሐረር ያደረገች ስላለችው ዝግጅት እያነሳን ነበር። እንግዲህ ደረጀ እንደሚታወቀው ብሔር ብሔረሰቦቹ ከተለያዩ አካባቢዎች ናቸው የብሔረሰቡ ተወካዮች እንደዚሁም የባህል ቡድኖች ወደ ሐረር የሚሄዱትና እነዚህ እንግዶች በተለያዩ ክልሎች በተለይ ደግሞ የሐረሪ አጎራባች ክልሎች ከሚባሉት የሶማሌ ክልል ድሬዳዋ እንደዚሁም ደግሞ አፋር ክልሎችን አቆራርጠው ነውና የሚሄዱት። ጸጥታውን በተመለከተ በተለይ ደግሞ እንግዶቹ በሰላም ሄደው ሐረር እንዲደርሱ ያለምንም የጸጥታ ችግር ማለት ነው ጸጥታውን በማስከበር በኩል እነዚህ አጎራባች ክልሎች ከሐረር ጋር በመሆን አንድ ኮማንድ ፖስት አቋቁመዋል። የጸጥታውን በተመለከተ የጸጥታ አካላቱ የፖሊስ አባላቱ አንድ ላይ በመሆን ማለት ነው። እንግዲህ ይሄ ኮማንድ ፖስት ምንድነው የሚያደርገው? ቀደም እንዳልኩት ከሚያልፍባቸው በክልሎቹ በሚያልፉባቸው ቦታዎች ማለት ነው ሰላማዊ በሆነ መንገድ ያለምንም ችግር ሐረር እስኪደርሱ ድረስ እየተቀባበሉ አንዱ ክልል ለሌላው እየተቀባበሉ የሚሄዱበት ሁኔታ ነው ያለው። ምንም ያለምንም የጸጥታ ችግር ነው የሚጓዙት ማለት ነው። እንደውም ከተደረገው ቅድመ ዝግጅት በመነሳት እንግዲህ በየሚያልፉበት አካባቢ ያሉ ጉዳዩ የሚመለከታቸው የጸጥታ አካላት በጥምረት ነው እንግዲህ ይሄን ተግባር የሚያከናውኑት። በዓሉ ፍጹም ሰላማዊ በሆነ ሁኔታ የእንግዶች ደህንነት ተጠብቆ በዓሉ የሚከበርበት ሁኔታ ለማሳየት ወይም ለመግለጽ ይሄ ተግባር እየተከናወነ ነው የሚገኘው። ይሄ ብቻ አይደለም እንግዲህ አቀባበልም ይደረግላቸዋል በየደረሱበት ክልል ማህበረሰቡ በተለያየ ጊዜ እንደታየው መንገድ ላይ ድረስ በመውጣት የብሔረሰብ ተወካዮችን እየተቀበለ እያስተናገደ ለሚቀጥለው ክልል ደግሞ እያሸጋገረ በዚህ መልኩ ግድ ነው እንግዲህ ወደ ሐረር የሚገቡት ማለት ነው። እንግዲህ ቀጣዩ ዝግጅታችን ምልከታ ነው። እንደዚሁም እሱን በማስቀጠል የመርማሪዎች መዛግብት ይኖረናል። ምን ምን ነገሮችን ይዘናል በእነሱ ዛሬ? አዎ ማሙሽ እንግዲህ የመልከታ ዝግጅታችን የፌደራል ፖሊስ ወንጀል መከላከል አባላትና የብሔር ብሔረሰቦች ቀን ላይ ያተኮረ ይሆናል። ወደ መገናኛ አካባቢ ወንጀል መከላከል አባላቱ ጋር የነበረው ባልደረባችን ምን ይሉ ደስ ይበል አንድ ዝግጅት አለው በዚህ ዙሪያ ማለት ነው። ከኛ ጋር ወደ በኋላ ላይ መልሰን እንገናኛለን። አሁንም መልካም ጊዜ። ለ11ኛው የብሔር ብሔረሰቦች ቀን በመድረሴና እንዲሁም ሁላችንም ስላደረሰን በጣም ደስ ብሎኛል ማለት ነው። ኢትዮጵያ ብሔር ብሔረሰቦች በዓል የሚከበሩ ትርጉም ሁሉም ሰው እኩልነት እንዳለው ነው። አሁን እርስ በርስ በመከባበር ችግርን ተነጋግሮ በመቅረፍ በመተሳሰብ አብሮነታቸውን ያሳያሉ። እናም የበዓሉን ዕለት በልዩ ሁኔታ ይመለከቱታል። የነን ባለም እና ከብረው እንደ አንድ ቤተሰብ እንደ አንድ እናትና አባት ሆነን እናከብረው። ዛሬ የምታውት እንግዲህ 11ኛ ዙሩን ያከበርን ምን ገኘው? ያው እዚህ እኛ ምን ገኘው በቀጠና 1 ሻለቃ 1 ሃይላንድ ቦሌ የምትገኘው 24 ካምፕ ያለችው አባሎች ናቸው። እንግዲህ ይሄ ኢትዮጵያ ብሔር ብሔረሰቦች እና ህዝቦች አንድነት መገለጫ ሆኖ ነው የሚሰማኝ ለኔ ማለት ነው። ዛሬ 11ኛ ጊዜ የብሔር ብሔረሰቦች በዓላት በዓል ሲከበር በጣም ትልቅ ደስታና የደስታ ስሜት ነው የሚሰማኝ። ምክንያቱም ቢያንስ እንደ ጸጥታ አካልም እንደ ፌደራል ፖሊስ አባልና አመራርም ቢሆን ከህዝባችን ጎን ለጎን ጸጥታ ስራ እያከበርንም ይህንን በዓል እዚህ ቦታ ላይ ተገኝተን ከስራችን ጎን ለጎን በማክበራችን በጣም ደስ ብሎኛል። ወንጀል መከላከል ነውና ተግባራቸው በጋራ ይወያያሉ፣ በጋራ ይሰራሉ፣ ወጡበት ህዝብ ማል ተገኝተው ስለ ሰላም ያወራሉ። ቢሻማታ እሪድ ዘይ እራማታ ሸው እሩ እሩ እሩ
የተፈጠረን ውስጤ በጣም ትልቅ ደስታ ነው ለኔ የፈጠረኝ የተለያየ በሮች ስለአገኘዋቸው ደስ ይለኛል ከዚህ አንጻር ከፌደራል ፖሊስነት አንጻር የተለያየ ግዳጆች ሲንፈጸም የተለያየ በሮች ሆነ ነው ስራ እንሰማራውና የዛን አንዱ ነው የምንሰራው ሁሉም በቃ በር በር ሰዎች ሁሉ ሆነ ለባንድራችን ለሀገራችን አንድ ሆነን እንቆማለን ለዛው በቃ የተሰጠው ግዳጅና ታሪኮን እንፈጽማለን አንድ ላይ ሆነን ማለት ነው ለፖሊስነቱ ብቻ ሳይሆን ለህብረተሰቡ ጋር መኖር ራሱ አንድ ነገር ብዙ ነገር ተምረናል بير بيرسب مالت የማንነታችን መገለጫ ነው ስለዚህ አንዳችን ለአንዳችን እጅ ለእጅ ተያይዘን የምናድግበት እስከሆነ ድረስ بير بيرሰብ ያንዱን አንዱ የደገፈ ተደጋግፈን ማንነታችንን የምንገልጽበት ነው እኔ بير بيرሰዎች ናይዝቦች አንድነታችን በጣም ደስ ብሎኛል እንደዚህ ማከብራችን በጣም ደስ ብሎኛል بير بيرሰዎች ቀንን ያስቡታል ትለያዩ አካባቢዎች ቢመጡም ለያዩ ቋንቋዎች ቢናገሩም በመተሳሰብ አንድ ሆነው በመታየት ሙያው ግዴታቸውን ይወጣሉ። ሁልጊዜ አንድ ቦታ እንዳለን ያንድ ቤተሰብ ልጆች እንደሆነ ነው የሚሰማኝና እኛ ደግሞ ይሄን የብሔር ብሔረሰብ ቀን እንዲህ ሲከበር ለሁሉም ኢትዮጵያዊ ትልቅ ነገር እንደሆነ መገንዘብ መቻል አለብን። ትንሽቷ ኢትዮጵያ ዛለች ማለት ይችላል። ይህ ማለት ምንድነው? ከየትኛውም ብሔረሰብ አገራችን ውስጥ ከሚገኙ ብሔረሰቦች ሁሉ እዚህ ጋር ታገኛታለ ማለት ነው። ይህ ማለት ደግሞ ለስራችን መቃናትና መቀላጠፍ ትልቁን አስተዋጽኦ የሚያደርግልን ይሄ የብሔር ብሔረሰብ ካንድ ኃይል ላይ መገኘቱ። ከዛ አንፃር እዚህ ያለው ደግሞ ከተለያየ ብሔር ብሔረሰብ የተውጣጣ እስከመሆኑ አንፃር እዛ ቦታ ላይ አንቸገር ስለማንቸገር ምን እናገኛለን? ለሄርንበት ሚሽን ለተላክነው ተልእኮ ባጭር ሰዓት ወጭ ቆጣቢ በሆነ ግዜ ቆጣቢ በሆነ አኳኛ ያንን ግዳጅን ፈጽመዋለን ማለት ነው። ይሄ አንድነታችንን እንትን የሚነው ግዳጅ ላይ ሲሆን ሴቷን ከወንዱ እኩል ነው የምትራመደው ማለት ነው። ወንዱም ሴትነቷን ሳይንቅ እየተንከባከባትና እየደገፋት ግዳጁን በተገቢ ሁኔታ ተወጥተን እንገባለን ማለት ነው። በአሉም በጋራ ያደምቁታል። እንደመጡባቸው አካባቢዎች እንደሚያሸበርቁባቸው አልባሳቱ በት በአንድ ሙያ ስር ሆነው ለአንድ አላማ ቆመው ዝብል ለማገልገል ቃላቸውን ያሰማሉ። ከተለያዩ ብሔር ብሔረሰቦች አለባበስ ከእንቅስቃሴያቸው ባህላቸው ምናቸው ስታይ ደስ የሚል ነው። እዚህ ጋር ብዙ ነገር ያው እንደ ወንድማውነት የብሔር ብሔረሰቦች እኩልነት መገለጫ ናይ ተላዩ በጣም ደስ የሚል ነገር ነው ያሳለፈን ያለነው። ይህ የተለያዩ ቋንቋዎች ተናጋሪዎች ስብስብ የተለያዩ የብሔር ብሔረሰቦች መድረክ ተፋቅሮ የመስራት ተባብሮ የመታየት ተምሳሌትነቱ ሁሉም ስፍራ ላሉት በሙያው ለሚያገለግሉት የፖሊስ አባላት ይሆናል። እኛ የብሔር ብሔረሰቦች ልጆች ነን። ከጫፍ እስከ ጫፍ ማህበረሰባችን የተፈጠርንበትና የተወለድንበትን አባትና አጎት እህቶቻችንን አጠቃላይ የኢትዮጵያ ህዝብን የምናገለግል የምንዳኝ ለህዝባችን የቆም ሰዎች ነን። በመሰረቱ መደማመጥ አለ፣ መነጋገር አለ። አንድነታችን ውስጣችን በጣም የዳበረና ጥንካሬ የተሞላበትን አንድነት የአንድ ልጅ የአንድ አባት እናት ልጅ ሆነን አንድነት ፈጥረን በአንድ ገበታ ላይ እንደምንበላ ሁሉ ግዴታችንን በዛው መሰረት የምንወጣበትና ህዝባችንን የምናገለግልበትና ወደምንሰማራበት ግዳጅ ቦታዎች ላይ ውጤታማ ስራ የምንሰራበትና አንድነታችን በዛው መልኩ እየተጠናከረ ማህበራዊ ግንኙነታችንን እንጨምር የምናገሉበት ሂደት ነው ያለው። የብሔር ብሔረሰቦች አንድ ላይ መሆናችን ደግሞ ምንን አፈጥሮልናል? የውቀት ሽግግርን ይፈጥርልናል። የባህል ልውውጥን ይፈጥርልናል። እንደ ቀለማቱ ውበት፣ እንደ ህብረ ዝማሬው ጣም
በጋራ ሆነው ለሀገር ሰላም መቆም ተከባብሮ ተቻችሎ ለሀገር ሰላም ማዜም ሀገር ተሰብስቦ ለሰው ልጆች ማሰብ የሕግ አስከባሮቹ መልእክት ነው። የብሔር ብሔረሰቦችን እኩልነትና ሕገ መንግስቱን ከማስከበር አንጻር ሕገ መንግስቱ በብሔር ብሔረሰቦች አንድነት ላይ የተመሰረተ ከመሆኑ አንጻር እኛ ደግሞ ሕገ መንግስቱን ያመኑበትን ከማስከበር አንጻር በፌደራል ኮሚሽን ውስጥ አላፊነታችን በተገቢ እየተወጣን ነው ማለት ነው።